የሰራዊት ጌታ እግዚአብሔር ካረዳን በስተቀር የጌታ ሰው መሆን ከባድ ነው ክርስቲናት ለኢድር ከሆነ እንጂ ማጥቀየ ለማጥቀ ከሆነ እንጂ የጌታ ሰው ለመሆን ያለው መስፈርት አስቸጋሪ ነው አንዳንዱ እንዲላ በቃ ቀባኝና እንደው እንት እንብት እናገራለሁ ይላል ስመጣ ግን ለዛ ጉዳይ አይደለም የመጣው ሌላ ጉዳይ አስሆነ የመጣው ሲያይ አምልኮ ያምራ መሰረ ያምራ ትንብቱ ያምራ በቃ ቀባኝና እንደው ምን አታገለ ይላል ሐዋርያ ጳውሎስ ነብይ ከመሆኑ በፊት ሳኦል ነው አይደል ባለው ኢየሱስ አሳዳጅ ነው ኢየሱስ የሚባለው ስም እንደዚህ አስቀምጦ ይሄን ስም ሲደብ ይላል መካድ ይሻላል ስሙን መሳደብ ይከብዳል ግን ሐዋርያ ጳውሎስ ምገርም ነው ስሙ ነው የማይፈልገው ኢየሱስ የሚባል ስም አይፈልግም ያሳድዳል በለየስም እንደ ፒንሳ አይነት ነገር ይዞ ይቆረጥታል ስደብ ይላል የአንድ ከተማ ጉዳይ ሳያንሰው ሌላ ሀገር ሲሄድ ነው በድንገት የተያዘው ሳኦል ሳኦል የተባለው እኮ ጌስታውስ ገብቶ አይደለም ታቦር ወጥቶ አይደለም ጸልዮ ጾሞ አይደለም ነቢይ ሐዋርያ አርገን ብሎ አይደለም አሳዳጅ የትላንትና የሚያስጠላ ስራ ሳያንስ ደግሞ ሌላ ጉዳይ ለማድረግ የተንኮሉ ብዛት ጌታ ግን ምን አለው ምስኪን ሰው ነው አለ ይሄ ሰው ስሙን የሚያሰድበው ስሜ ነው አይደለም ሰውየው ምስኪን ነው አለ በጣም ቅንሶ ነው አለ አይምሮ ግን ታፍ ነው አለ ይሄ ሰው ሲነሳ መንግስት አይችልም አለ ይሄ ሰው ሲነሳ አጋንንት አይችልም አለ በእናንተ ውስጥ ያልታወቀ ማንነት አለ አለው እናንተ የዋህ ሆናችሁ እሱ እንደ ክፉ ነው የምታዩ ይሄ ክፉ ነው እኛ ነን መልካም በእናንተ ውስጥ ያልተነበበ ገጽታ አለ ያልታወቀ ነገር አለ ባንተ ውስጥ ይሄ ሰው ግን የሚያደርገው ድርጊት ሁሉ ስላመነ ነው ሲያስገድልም ስላመነ ነው ስድብ እንኳን ሲያመጣ ስላመነ ነው ልቡ ሌላ አፉ ሌላ አይደለም እንደው በደም ስሙኝ ይሄ ሰው ተመችቶኛል ዛሬ በስም ላይ ክፉ የተናገረ ነው ከትንሽ ጊዜ በኋላ አሳፈረኝ ሳይል በአይዛብ ዘንድ ራሱ ይዞ አሜን ይሄን ስም ተሸክሞ እስከ ፍጻሜ የሚሄድ ሰው ብቸኛ ሰው ይሄ ሰው ነው አለው አሜን አሜን መንገዱን ብቻ መቀየስ ምን አድርገን ወደዚህ የሚሄድበት መንገዱን ወደዚህ መመለስ ይሄ ሰው ወደዚህ በዞረቀን ወደ ወንጌል በዞረቀን ሲያደርግም ስላመነ ነው ወደዚህ ከመጣ ዱላ ቢመጣ ቢታሰር ቢደበደብ ምንም ቢያደርገው እንኳን አንዴ ካመነ ያምናል ወይ ሐዋርያ አይደለም ወይ ነቢይ አይደለም እንጤ በመሆናቸው ብቻ የታሰሩ ሰዎች ብዙ ሰዎች አሉ ትዳር ያለ ልጅ ያለ እኔ ይገርማለሁ እንደዛ ጌታን ካልካድክ ቢባል በዚህ በኢትዮጵያ ምድር እኔ እንጃ እንኳን ጉባኤ አይደለም ነቢዩ ራሱ ይክዳል ሐዋርዮ ፓስተሩ ሁሉ ይክዳል 15 ዓመት 20 ዓመት ለዛውም ከዚህ ዓመት በኋላ ትፈታል ያልተባለበት ቀጠሮ ሞቶ ሬሳ የማይሰጥበት ሀገር እንኳን ሰው ይታሰራል እንደዚህ ሰዎች ግን ወንጌል በኤርትራ ምድር ባህል በተፈቀደ ጊዜ እኔ እንጃ ከዛ ነው መጀመሩ መሰለኝ የሪቫይቫል ጨካኝ ህዝብ ነው ያለው ብርቱ ህዝብ ነው በቃ ስላመኑ ይታሰራሉ እኔ ብዙዎቹን አማቋም መጥቶ እዚህ ያጸልያሉ ገስታውስ ይጸልያሉ በአካል የታለ ባለቤትሽ ታስሯል ስንት ዓመት 18 ዓመት ከታሰረ አዎ አምስት ልጆች አያለም አዎ ልጆቼ ናቸው መጥቶ አይቶ አያቅም ከዛ ቦታ ለመውጣት ምን ነው መስፈርቱ ዛሬ ክጅ ያለው ካለ ዛሬ ነው የሚወጣው እና ክጅ ያለው ማለት እንቢ ብሎ ቁጭ ያለው አዎ ክጅ ያለው ብሎ ቁጭ ወጥቶ በልቡ ማመን አይችልም እንደዛ አይነ ክርስቲና የለም እኛ ጋር እኛ ለምሳ እንኳን እንክዳለን
لذا هذا لمن المسيح بس نيت أنقذ لي مكر من ناس كم تو سنجبا من فتو عند سبب عند كريستوس من جبا غراه كبتون هذا لمن دي ما من سلاك أتينا مكرا إيش يتنيانو يكدمه يكدمه يتنيانو يكدمه إنجي المكارا هونوال إن كبروا يا جن هذا لمن بيتبيع مدر إنه يكرر ماله جيتا يبارك يا سباكي ترتي الله أونم يبزولين جم من واقع الله داود كو عند كبر تجاو تو غبا إلى كبري متال جي يا داود مست إسكت موت درس داودن أقبل تا ساتين كا موتج كسوغا إيه والج كسوغا إيه درج ميجر منو إن دنيا سوى ده لم إيه يسوس قومه يسبك يالته لبوتو سوى شالو تكتايو تشو إسوس قومه يسبك لبانو يهونو إسوك أمو يسبك كن كن هواري ماتا ماتا باندانا يهونو هواري أولوز لأند سو سو سامي سبكوال كنا ألتا لوات بالا بيتشي رازو نبي بيهوني مكوان كالتا لو شو أتول أتل لوات لجيشي مكوان هواري بيهون كالتا لوات أتل لوات إنكوان فيسبوك إنكوان يوتيوب إنكوان زيغا متى أهو متى سمتا لمهيد زيابر كارد دام بستكا كلب كاغي ناتشو كفلقاتو تاغي نالاتو آمين إرغتنيا وينينا من ناقرو إزي بيتي يكيتا منفس إندالي بزو وچاتو تامن نالاتو إيه واقع تطو بيشارو تيمي قورتا إزي كأن مولو بور واقع يهلا باتا كيبه ونو آفه درقا كدتو نو ارقاتا ما غي نو يبي لاتوس بالا بيتو تنان گرج إيه سو منم يهلا بيت ماتا بيرا إيتا چندقنا ياد درقو إيه يسوس حاجات يهلا بيت منم اندات درقو إباك نگر يهلا بلا تنان گرج إسوم مزجوم مرام مره بعافو تناكره بهلينو تناكره مرام مركو منهم قد موت يميادرس قدرات النوينجل على سرنا بلو بعافو مسكروار هلينا مسكروار أوقاتو مسكروار بالبيتو مسكرالج برهائي أيتوا لايتالج جن ومبرو يفلقان بوتون يفلقا سمون دين كاي يفلقم يالو إندينو إجوم بجاتاتو إنه كونكو كدمو كدمو نصحني تملسو متو منو يالو يمتا ملت انداي مسلك يس اجين تاطبكنا هيلينا اياوك اسالف ستهنيا اني بلوي يكرمالو قرات مهون واغا ياسكفلان سو يتران سو ينسى بحال سرو اسچغاري نو بساتو يالو سو قرات مهون ايفلغو كراج كونك بزو دموز يسطال بسرا بوتا لا يور شفان يسطال اند فلك اند سرق حكمنا بنصا لج بتولد بنصا تمرد بك في عينورم مثلا يان ياكل يمياسكنا بوتا نو ايه لوي جي سيون سلام منه ارا بولا سو ايودم سلام منكو بلو جبا عند غزي يسوس الفوس يد نكارغونا تكتلني علو سويو حبتام هونوال قراچ نو انجي تلك بوتا درسوال قراچ نو انجي متو گن نكاس نكا درغونا تكتلني علو قالو اندملو كونه كلن تتو تكتلو بلال كلو مندنو تكما تكموچن چمر سمو زنون چمر يا صادقو يگنبو گنباتن كلو تلو تكتلو مانن يسوسن بساتو يسوس مكتل قراج كمون بلاي ليلا ادغا قالو كا ادغا ود ليلا ادغا ازغا هده غوادنيوچو سبسبه اني اينسو ميكيتلو بسورا ايدلم غوادنيوچو ايوقو مسريا بيتوچو ايوقو اگوتي انتم سما سو هولو يسما يسوس گيتا نو امين بلو استاوقه ليلا بكيتن انكو ماتا ماتا غابي لبسو نو إسونا بكان مدر راسو تقتل كفتون لقونا يمتو يمياسك انا بوتا متو تقتل قوادا يوچو بلو استاووك إنا كزالي جمرو كسو علي لي إسك في سامي عقل اقلال هلون تيچي علو بوالا عراب إنا انتن يجي على الراب هاتي اتينيو تقتل وانجل سبك
ኢየሱስን አስተዋወቀ ሐዋርያ ሆነ የማቴዎስ ወንጌል ጻፈ ነገር ምን ነው የትላንትና ህይወቱ ስታዩ ያስቀናል ያሁን ህይወቱ ግን በጣም የሚገርም ነው በመሃል ግን መንገዶች አይነገርም ሁሉ ነገር በመሃል ያለው ጉዳይ አይነገርም ይሄ ግን ሁሉ ሲያደርግ ስላመነ ነው ቀራጭ ሲሆንም ስላመነ ሲከተልም ስላመነ ነው ሲያስተውቅም ስላመነ ነው ጉዳት እንዳለ ያቃል የሚያጣው ጉዳይ እንዳለ ያቃል ትኩር ብሎ አይቷልና ያያውን አይቷልና አንዳንድ ሰዎች አሁን ትቀባላችሁ ግን ከሳምንት በኋላ ባለፈው በምን ነው ይቀባኝ እስከምትሉ እኔ ጻጋው ነው ብዬ ነው ተቀባው መከራው ነው ይቀባኝ እስከምትል ድረስ ከነገ ጀምሮ ውጊያ ይነሳብሃል ዝግጁ ነህ ወይ ስደትም አለ ዝግጁ ነህ ወይ ፌስቡክም አለ ዝግጁ ነህ ወይ አንተ ቀን ቀን የለበሰው ሶፋ አይተህ ነው የማታው አላየህም ዝግጁ ሆናችሁ ጸልያለሁ ካመንክበት ነው እስሙዝ የሆነ ወንጌል የለም ብዙዎቻችሁ የምናቀው ወንጌል እንደ ክሬም ኬክ ነው ስንወጣ እሱ የለም ፈርመህ ግባ ካመንክ ክብሩን ታገኛለህ ግን ወጪ አለው ግን ድካም አለው ግን ያደክማል ከዛሬ ጀምሮ ኢንዲያን ሰዎች ይነሳሉ የኋላይን የረሳው ከፊት ያለው ለሚያስ ይዘረጋለሁ ሌላ ክብር ያገኛቸዋል አንድ ሰው ኢየሱስ አይልም እስያነ ኢየሱስ ብለ ሰንደክ እስያነ ኢየሱስ ብለ ሰንደክ ኢየሱስ አሜን በደም ቢያወገን መካት ምገም ነው ያቺ ሴት እኮ ሴተኛ አዳሪ ናት ማታ ከወንድ ጋር አድራ ሌላ ወንድ ፍለጋ ወጣ ወንድ ቆየባት ቢታይ ወንድ የለም ቢታይ ወንድ የለም ዛሬ ወንድ የለም ወይ ያለች ገና ዞር ስትል የሆነ ቤት የሆነ ሰዎች እየገቡ ነው ደግሞ እዛ ምን አለ ያለችው ኢየሱስ አለ ያሏት ኢየሱስ እንደዛ ከሆነ ወንድ ይቅርም ቢላ ወደሱ ጉዞ ጀመረችና ባዶ እጅስ ወከመት ቢላ ሽቶ ገዛች ይሄን ሽቶ ለመግዛት ለአንድ አመት ሙሉ ከብዙ ወንድ ጋር ማደር ነበረባት ከብዙ ወንድ ጋር አድራ ባገኘች ገንዘብ ሽቶ ገዛች ሽቶ ይዛ ስትሄድ ኢየሱስ ቁጭ ብሏል በአንድ ቦታ ላይ ለካ ያሶ እግሩ አጣምሮ ቁጭ ብሏል ገባችና ሲታየው ኢየሱስ አለ ሲታየው እግሩ አጣምሯል ያለችው እንዲህ ነው እኔ እንዳንተ እግር ማጣመር አልችልም ኃጢአትን አቃለሁ አለችና በእግሩ ወደቀች እኔ ምንም የምለው ጉዳይ የለም ማረኝ አለችው ጌታ እንዲህ አላት ማታ ከማጋ እንዳደርሽ አቃለሁ ግን ምን ማረኝ አለች ነው ማረኝ ይቅር ብየሻለሁ አላት ለጌታ ካለው ባህሪያ ባህሪያ አንኛ ባህሪ ኃጢአተኛ መሆኑን አመነ በፊቱ ውደቅ ጨርሳል አታወሳሰቡ ክርስትና ይሄ ነው ወንጌል እኔ ዛሬ ጸልያለሁ ከዛሬ ጀምሮ በያቂት ቃል ማንበብ ራስን ተሰብካለህ ሰካራም ነበርኩ ቃሚን ነበርኩ አስተጋይ ነበርኩ ጌታ ለወጠኝ አሜን እንዲህ አይነት ሰው ነበርኩ እንዲሆንኩ ይሄ ነው ትላለህ እስቲ አሜን አሜን እሷ በእግሩ ስትወርድ ቅድም ምሳ ብላ አንተ ነብይ ነህ ና ወደ ቤቴ ግባ ያለ ሰውዬ በልቡ ምን ብሎ ማሰብ ጀመረው አይኑ አልተከፈተም እንዴ አያያትም እንዴ እጅ ሴትዮ ማን እንደሆነች አያያትም እንዴ ቀና አለና ሲሞን አቤት ጌታዬ ሃካ በልቡ ምን ያለ ነው አይኑ አልተከፈተም እንዴ አያያቅም እንዴ አያያቃትም እንዴ ምን ነከው ያለ ነው ግን አቤት ሲሞን ሲሞን አቤት ጌታዬ ልቡ ሌላ አፉ ሌላ እንዴ አይለሶ ክብራ አያይ አያይ ለምንድን ነው እድሜያችን ትልቅ ስራችን ትንሽ የሆነው? ጩኸታችን ትልቅ ፍሬያችን ትንሽ የሆነው? ድካማችን ብዙ ውጤት የለለው ያላመንከው ስለምትሰራ ነው ያልመጣ ሳቅ ያላመንከው ኑሮ ውስጥ የማይቀበለው መንፈስ የማይቀበለው የምሸት ነገር አትፈልገውም ይሄን ስራ አትፈልገውም ይሄን ኑሮ አትፈልገውም ይሄን ጉዳይ ግን ለመኖር ያልክ ለሁለት ጌታ መገዛት አይቻለም እኔ ዛሬ ጸልያለሁ ከዛሬ ማታ ጀምሮ ስር ነቀል ለውጥ ይሆናል አሜን ፈጽሞ ለውጥ ይሆናል ይሆናል ፈጽሞ ለውጥ ይሆናል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል አሜን አሜን ዛሬ ጋር የማሮን ነገር አለ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ለጌታም ለወንጌል እርግጠኛ ሆኜ ነው የምናገረው
زملو ازي مندر بيتش ايدلم كزي بوانا ودا احزابوچ مدر هيدو لوونجل بيتش راسو يسيتو سوچ ينسالا امين Amen. Hey, you want to be chided them? As check garun chimmer. Yes. Nefse garanya iya wogen. Yes. Agan inten ta kaomon. Amen. Satan as chuhon. Amen. Indi hawaria Paulus. Amen. Alfo ye medu sawoji. Amen. Asafre asafre ye mailu. Amen. Sera lija ale ye mailu. Amen. Chekanyo chinesalo. Chinesalo. Yam mene martino. Yes. Bola kerabe ye mailu. Ye mailu. Bola bale mister lijo chi ye mailu. Chinesalo. Iskeza dirso ye mailu melesu. Amen. Zimbula wode beti ye mihedu. Zimbula wode fiti ye mihedu. Amen. Chinesalo. Yes, agas meta andandun kone gude yalleya. Yes. Kemia bela biro. Kemmi kebelu hizb. Kemmi wodu wodajoch emir yileyaachwal. Daniel yemibalo sibla ka sewochin yabesaachachwal. Yabesaachachwal. Tenesto mena alo he so simu tekayiro biltasor yibal. Biltasor yibal. Unet no. Laka biltasor besaatu yemimelek yaamulko simu no. Yaamulko simu no. የጣዖት ስም ነው የጣዖት ስም ነው የጣዖት ስም ነው ዳንኤል ሲባል እንዲህ ያደርጋቸዋል ብልጣሶር ቆሪ ችግር የለም እነሱ ነው ስለዚህ መጡ ጠሩ እንዲህ ያለው ከዛሬ ጀምሮ ስማቹ ይቀየር ተባለው እነሱ ግን ምን አሉ ስሙ አይነካብ እንጂ ስማቹ ይቀየር ስሙ ብቻ አይነካ እንጂ ስሙ አይነካ ኢየሱስም የሞተውን ያስነሳል ኢየሱስም በሽተኛ ይፈውሳል ኢየሱስም ድንቅ ያደርጋል ለካ አርግና ያንተ ስም ምን ይሰራል በለው ሲል ያንተ ስም ምን ይሰራል አሜን ያንተ ስም ምን ይሰራል? Yes. ATM ካርድ ብታወጣ ነው? Yes. ወይ አጋንንት የማይወጣ? Yes. ወይ የማይፈውስ? ወይ የማያድን? የማያድን። ክርስቲና ድሮ ክርስቲና አሁን ድሮ ነበር ሰው ለስሙ የሚጨነቀው። አሁን ያንዳንዱ ለስሙ ነው የሚጨነቀው። አሁን ማን ለጌታ የሚጨነቀው ነው? እስቲ አንድ ሰው ለማይት ከፈለክ ነካ አርገው እስቲ። Yes. ጫርቁን ጥሎ ነው ይጮህ የሚውለው። ጫርቁን ጥሎ። የሁላችን ሩጫችን ስማችን አንቺ ስሙ እሱ ፈክ ነው። እሱ ፈክ ነው እሺ አንሶ ወጣጋብላችሁ ነካ አርጉሲ ልክ ነካ ሲታደርጉ ህይወቱን ታገኛላችሁ እኔ እገረም አንዳንድ ሰው ጥንቀት ማስወስ እንዴ ነው ጥንቀት ይወሰደው ሁሉም ቦታ ገብቷ እጁ ለክፉ ቀን በኋላ አንድ ጉዳይ በትልቅድሚያ ታንያ ኢየሱስካ እናት ምሎ አንተ ጥንቀት አልወሰርክም እጅ ያልገባው ውሃ ውስጥ አንደኑ አፉ እንዴ ያደርጋቆ ለበኋላ ሰው ጥንቀቱ ይቀርባል ጥንቀት ይቀርዋል አንድ ዙር አሜን አሜን እስቲ አሜን አሜን እስቲ አሜን አሜን ነካርክና ለስሙ ነው ለስሙ ነው በለው ለስሙ ነው ወይስ ለስሙህ ነው ዛሬ 3 ፖይንት እናገርና የቀይለቱ መስጨር ይሻለው ወደ ጸርቶ ይጀምራል አንደኛው ነገር እንዲህ ይሆናል ዝግጁ ናችሁ ወይ አዎ ዝግጁ ናችሁ ወይ አዎ ጋብቻ ትምህርት እናስተምር እንዴ ነው ምን ነው ቅድሚያ ለእግዚአብሔር ቀጥሎ ለትዳር ቀጥሎ ለአገልግሎት ይሄ በጋብቻ ትምህርት ነው ወደ አገልግሎት ከመጣ ቅድሚያ ጌታን ቀጥሎ አገልግሎትን ቀጥሎ ትዳርህን ልጅ በሰብ ለዛ ቆኖ የኔ ደቃሙዝ መሆን ከፈለጋችሁ ይልና በሰቡን ትዳሩን ልጆቹን ራሱን ጭምር ባይጠላ የኔ ሰው መሆን አይችልም አይችልም ጠላትን ውደድ ይያለ በአንድ በኩል ራስን ጭምር ካልጠላ የኔ ሰው መሆን አትችልም ሲምን ጭምር ካልጠላ ትወደኛለህ አዎ ትወደኛለህ ይሄ ነው ክርስቲና ማለት በግድ ይዞ ቀንበር አይጭነብህም ይወዳል ለምትልቂ መስፈርታለ ቅድሚያ ሰው ሳይሆን ራስን ካድና ከዛ በኋላ መስቀል ተሸክመ ተከተለኝ ኢየሱስ ጌታ ነው አሜን ያቺ ሴትዮ ወንዝ ዳር ሄዳ ነበር ወንዝ ዳር ሄዳለች ከዛ ጌታን አገኘች በጠራራ ጻይ በ6 ሰዓት ከዛ ተናገራት የልቧን አጫወተ ተናገራት አጫወታት ከዛ በፊት ከሰው ጋር ልታወራት ፈልገናል ስለምትፈራ አሁን ደሞ ከተማ ወሮጠች ሮጣ ሄደች ጉድን የነገረ ነውና እዩት ተመልከች ሰባኪ ሆነች ታሪኳን ሲነግራት የልቧን ሲነግራት ሰው ምትፈራ ሴት ሰው ፈርታ ነው በቀን በጠራራ ጻይ የምትወጣው ስራ አይመችም ታሪኳ ከታየ አምስት ባሌ ነበራት ስድስተኛ ደግሞ አሁን ጮኛ ያዘችናት ያላገባች ታሪኳ ከሰው እንድትሸሽ አድርጓታል ቆላካ ካልተመቸ ባልም ይተዋል ምስትም ይተዋል ልጅም ይተዋል አባትም ይተዋል እናትም ትተዋል ግን ጌታ አይተው ይግባቾ እንጂ እ ባጠገብ ያጀበ ሁሉ ነገ ይበተናል እግዚአብሔር ግን ካንተ ጋር እስከመጨረሻው ይቀጥላል አሜን ለጸልይላችሁ ወይ አዎ ስለዚህ እንዲህ ይሆናል ከልብ ካገለገላችሁ
እኔ ይገረማለሁ እኛ አሁን ቮይስ እንኳን ሰምተን በጉባኤ እንዲህ ነው የሚያደርገን ሙሴ እንዲህ ነው ያወራው ከጌታ ጋር እነት ነው አፍላፍ ግን ከተነሱ ነቢያቶች መካከል እንደ ነቢይ ሙሴ ትሁት አለ እንዴ ሰው ትሁት ነው በጣም እንዲህ አውርቶ ትሁት ነው በጣም እኔ ኮልታፋ እኔ ታብታባ ሶዮ ይበል እንጂ ራሱ ዝቅ ማድረጎ ነው እንጂ ሶዮ ተናጋሪ ነው ባኪ እኔ ኮልታፋ ራሱ ዝቅ ሲያደርግ ጌታን ከፍ ሲያደርግ ነው እንጂ መናገር ማይችል እኮ አይደለም መናገር ባይችል ማ እንደ ከፋሮማ ይከራከራል በርግጥም በርግጥም ቤተ መንግስት ገብቶ ማሳመን የሚችል አቅም ያለው ሰው ነው እኔ ኮልታፋ ነኝ ያለው ሰማይ ሳይሆን ራሱ ነው የተናገረው ለካ አንተ ለአንዳኑ ህይወቱ ይሰብካል ህይወቱ ይሰብካል ኑሮ ይሰብካል ይሰብካል አከዱ ይታወቃል ይታወቃል ልቡ ይታወቃል ይታወቃል በደንብ ይታወቃል አይ አለ መብሰል አይ ያላለቀ ማንነት ኢየሱስ ጌታ ነው አሜን ወይ ጨርሳችሁ ነው ወይ ከገባችሁ ወጣ ሁለት ጎዶ አይቻለም ዘመናችሁ ደርሷል አሜን ጊዜያቸው ደርሷል አሜን ኢየሱስ ይመጣል አሜን ኢየሱስ ይመጣል ይመጣል ኢየሱስ ይመጣል አሜን ኢየሱስ ይመጣል አሜን ኢየሱስ ይመጣል ኢየሱስ ይመጣል ውጭ ሀገር እኔ እንጃ እኔ በሶስት ወር ውስጥ አንድ ቀን ያየው ፖሊስ አይቼ አላውቅም ወንጀል ያለው እዛ ህዝብ ያለው እዛ መከራ ያለው እዛ ግን ፖሊስ አታየኝ ትራፊክ አታየኝ መጀመሪያ ቀን አልገባኝም ህዝቡ ሁሉ የተማረ ነው ያልኩ እኛ ሀገር ቤታ ይሁን አንድ ማብራት ጥሴ ቤቴ ኮላ ቡኩር ያ ሀገር ሞተር ትራፊኮቹ ይከተላል ሊቀጡ ይመጣሉ እነት ነው እዛ አይሮጡም አንተ በዚህ ዝት ቤት እስከሚደርስ ቂጣት ወደ ቤት ተልኮልሃል አትከራከርም እኔ አንነበርኩም አትልም ላ ካሜራ አለ yes አንዳኑ ከነ ሹፌሩ ጭምር ሰዓቱን ጭምር ደቂቃውን ጭምር ታርጋውን ጭምር ሲታየቁ መንገድ እኛ እንዲያገኝ ምን ጥሶ እዛ ሄድ ከፈለክ እነሱ የሩቅ መንገድ አይሄዱ ያ ካሉ አጭር መንገድ እስከ ቤት ይመጣል ቂጣት እንደው አንድ አገር ምን ነው ሰሞ ገና አንድ ሰው ሲወለድ እንደ ማኪና ታርጋ ይወል ታርጋ ይሰጣል ጃፓን ነው መሰለኝ ትወለዳለህ ከዛ ትወለዳለህ ይወል ታርጋ አለ መሰለኝ ይሄ ሰው መንገድ ላይ ወክ ያረገ አንድ አንድ ሰው እንደምታየው ሙዝ በልቶ ሊጣቅ ይጥላል አንሳ ተባለ አንዳኑ መንገድ ላይ ማስተጋ መንገድ ላይ ሌላ ጉዳይ የሚያድርጉ ሰዎች አሉ። ይሄ ሁሉ ምከራከር ሰው የለም። በኋላ ልትቀጥር አንተ ሲትየት ሲሚና ኮድ ይመጣል። አንተ በዚህ ቀን ሙዝ ጥልሃል ብርቱካን አድርጋሃል መንገድ ላይ እንደዚህ ሆነሃል አንተ ኮ እንዲህ እንደ አይነት ሆነ እንኳን ስራ ልትቀጥር በዚህ ከተማ መኖር የለብህ ሶሪ ኮምፒውተሩ ነው የምናገረው ይገርም ነው ይሄ አርቲፊሻል የሰው ካሜራ ነው እኔ ገረማሉ ቀን ማታ የማይሩ የጌታ ካሜራ በእያንዳንዳችሁ ለቁጭ ብሏል ዙሙ yes አለ ይግባይ ማይጠየቅበት ፍርድ አለ አንድ ቀን አለ እያንዳንዳች ከዚህ ብታልፈ እዛ ከላ አለ ከላ ላይ ትያዛለ yes ከላው አይለቅም ከላው አይለቅም አሁን ማ ተሸጉዳለ አባቱን አቆቱን ዘመድን ጓደኛ ፓስተሩን ነብዩን ሐዋር ሁሉን ተሸጉዳለ ከላው ላይ ንገረኛል ምን እንደምትሆኚ ኢየሱስ ጌታ ነው አሜን ሐሳቤን ኮንክሉዥን ዛሬ ጌታ እንብሎኛል አታፍርምና አትፍሪ አሜን አትዋረጅምና አትደንግጭ አሜን ያንን ስድብ ትረሻለሽ አሜን ምርኮ ፈጠነ ፈጠነ ብዝበዛ ቾኮለ አሜን አንዳንድ ሰዎች እንተ መሆን ሳይታወቅ ነቢውነት እንደሳለ አሜን ማግባት ሳይታወቅ መንታ ትወልጃለሽ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እግዚአብሔር ካንተ ጋር ይሆናል ይሆናል እስቲ ሁላችሁ እጃችሁ ይገፋሉ እስቲ አንዴ ሁለት እጆቻችሁ እግዚአብሔር ሆይ በሉ እስቲ እግዚአብሔር ሆይ ስምህ ይባረክ ስምህ ይባረክ እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ ከዛሬ ጀምሮ ላንተ ብቻ እኖራለሁ በማውቅም ባለማውቅም የሰራሁትን የተኛውን ኃጢአትን የተኛውን ድካሜን ይቅር በለኝ ከዚህ በኋላ አንድ ቻንስ ከሰጠኝ ይቅር ካልከኝ በእድሜ ሁሉ
ሁሉ በየከተማ በየሀገር እየዞርኩ ምህረቱ ለዘላለም ነውና እያልኩ ወንጌል እሰብክ ዘንድ አንድ ቻንስ ጠኝ ስሜንም በህይወት መዝገብ መዝግብልኝ በጌታ በኢየሱስ ስም ብለሴ አሜን ብለሴ አሜን ጉባኤ ቆሞ ለጌታ ክብር ያመጣል እሰይ